ሰላም ጤና ይስጥልን የተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን ያማራ ህዝባዊ ኃይል ምክትል ሰብሳቢ ማስረሻ ሰጠ ስላስተላለፈው ቆፍጠን ያለ መልእክት እናደርሳችኋለን። ኮሎኔል ደመቀ ዘውዱ የእስር ትዕዛዝ ይውጣበት ስለመባሉ በኢትዮጵያ የውጭ ሰራዊት ለማስገባት ዝግጅት እየተደረገ ስለመሆኑ በመረጃችን እናደርሳችኋለን። አብን ክፍፍሉ በከፍተኛ ሁኔታ አስግቶታል። ከወደ አብን ቤት የወጣው መረጃ ምንድነው? ያሰጋው ክፍፍልስ ምንድነው? ከውስጥ የተሰማውን መረጃ ይዘናል፣ እንመለስበታለን። እንዲሁም ትምህርት ሚኒስቴር ለተማሪዎች ውጤት የሰጠውን ምላሽ ህዝብ እንዳይሰማው ተሰክቷል። ውሳኔው ቢሰጥም ለህዝብ ለመናገር ግን ከፍተኛ ስጋት ተፈጥሯል ተብሏል። በዚህ ጉዳይ የተሰማውን አዳዲስ መረጃም በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩም። የአማራ ህዝባዊ ኃይል ምክትል ሰብሳቢ ካፒቴን ማስረሻ ሰጤ ዘንዶር ቦታልና ተጠንቀቁ ሲል አስጠነቀቀም። ካፒቴን ማስረሻ ሰጤ አማራ ይሁን ሁሉ ስልጠና ውሰድ ብሏል። የአማራ ህዝባዊ ኃይል ዋና ሰብሳቢ የሆነው ዘመነ ካሴም ከዚህ በፊት ከ18 እስከ 40 ዓመት ያለ ማንኛውም አማራ ወታደራዊ ስልጠና መውሰድ አለበት ብሎ ነበር። ካፒቴን ማስረሻ ሰጤ ባስተላለፈው አጠር ያለ መልእክት አማራ ይሁን ሁሉ ሰልጥን፣ ታጠቅ፣ የሚመጣውን መክት፣ አለበለዚያ ዘንዶር ቦታልና ተጠንቀቁ ብሏል። አሁን ኢትዮጵያን ለማፍረስ እየታገሉ ያሉ ኃይሎች ስራቸውን አጠናክረው እንደቀጠሉ ናቸው። ከውጪም ከውስጥም ያሉት በዝግጅት እየተንቀሳቀሱ ነው። ከውጪ ዓለም አቀፍ ተቋማት ፍጹም አይን ያፈጠጠ አፍራሽ የሆነ አቋም ይዘው ኢትዮጵያን እያሰቃዩት ይገኛሉ። ከውስጥ ህወሓትና ኦነግ ሸኔ እንደ አሸን ከፈላው የቡድን ታጣቂ ጋር በመሆን ኢትዮጵያን እረፍት ነስቷታል። በዚህ ምክንያት ማስረሻ ሰጤም የአማራ ህዝብ ከፊቱ ከባድ አደጋ ሊገጥሙ ይችላልና ሰልጥኖ ታጥቆና ተደራጅቶ ይጠብቅ፣ ዘንዶ አፉን ከፍቷልና ሲል አስጠንቅቋል። ደማስረሻ ሰጤ መልእክት ከሆነ ኢትዮጵያን ሊበላ አፉን የከፈተው ዘንዶ ከውጪም ከውስጥም አሰፍስፎ እየጠበቀ ነው። ይህ ሊቆም የሚችለው በመደራጀት በመሰልጠንና አንድ በመሆን ብቻ ነው። ከዚሁ ጋር ወደሚያያዘው መረጃችን ስንወስዳቸው በማስረሻ ሰጤ ዘንዶ ተብሎ የተጠራው ጸረ ኢትዮጵያ ተቋም ኮሎኔል ደመቀ ዘውዱ ተይዘው ለህግ ይቅረቡ ሲል ጠይቋል። 60 ሺህ የወልቃይትን ህዝብ ያስፈጀው ስብሐት ነጋ እንዲፈታ ሲጮህ የከረሙት የምዕራባውያን ተቋማት ለመብቱ ታጥቆ የታገለውን ኮሎኔል ደመቀ ዘውዱን መታሰር አለበት ብለዋል። ዘንዶው አፉን ከፍቷል መባሉም ይኸው ነው። የዓለም ሚዛን የተንጋደደና ጠማማ መሆኑ በግልጽ ታይቷል። አምነስቲና ሂውማን ራይትስ ባወጡት ሪፖርት በወልቃይት ጉዳይ ዓለም አቀፍ የወንጀል ምርመራ ተደርጎ ወደ ወህኒ ሊወረወር ይገባል በማለት ሶስት ሰዎችን ጠቅሷል። እነዚህ ሶስት ሰዎች ኮሎኔል ደመቀ ዘውዱ፣ ሻለቃ ደጀኔ ማሩና በላይ አያሌው ናቸው። እነዚህ ሶስት ሰዎች የወልቃይት ጉዳይ የሚመለከታቸው ግለሰቦች በዓለም አቀፉ የወንጀለኞች ፍርድ ቤት ሊቀርቡ ይገባል ብለዋል። ኮሎኔል ደመቀ ዘውዱ በህይወት እያለ ወልቃይት ጠገዴ በዋት ስር ሊሆን እንደማይችል የገባቸው እና አምነስቲም ኮሎኔሉን እስር ቤት ለመወርወር ቆርጠው ተነስተዋል። እንዳሉት ኮሎኔሉ ከወልቃይት ገለል የማይደረግ ከሆነም ያሰቡትን ሰላም አስከባሪ ኃይልም ማስገባት አይችሉም። በነገራችን ላይ አምነስቲ ባወጣው ሪፖርት በአማራ ታሪካዊ ይዞታዎች ላይ የአፍሪካ ህብረት የሰላም አስከባሪ ጦር እንዲሰፍር የተባበሩት መንግስታት የጸጥታው ምክር ቤት ጥሪ አቅርበዋል። ፋኖና የአማራ ልዩ ኃይል ከነዚህ አካባቢዎች ትጥቁን ፈቶ እንዲወጣም በምትኩም በጸጥታው ምክር ቤት የሚደረግ የአፍሪካ ህብረት የሰላም አስከባሪ ጦር እንዲሰፍር የተባበሩት መንግስታት የጸጥታው ምክር ቤት ጥሪ አቅርበዋል። እንዲሁም በትግራይ ተወላጆች ላይ ተፈጸመ የሚባለውን የጦር ወንጀል ዓለም አቀፍ የእውነት አፈላላጊ ገብቶ ማስረጃ እንዲሰበስብና እንዲያቀርብ ይጠይቃል። በወልቃይት ጠገዴ ሁመራና ጠለምት በሚገኘው የአማራ ልዩ ኃይልና የአማራ ፋኖ ላይ መደበኛ የወንጀል ምርመራ እንዲደረግም ይጠይቃል። ሪፖርቱ ከነዚህ ቦታዎች ላይ ተፈናቀሉ የሚላቸውን የትግራይ ተወላጆች ተመልሰው እንዲሰፍሩ ይጠይቃል። እንዲሁም በኤርትራና ኢትዮጵያ ላይ የመሳሪያ ማዕቀብ እንዲጣል ይጠይቃል። በእርግጥ የኢትዮጵያ መንግስት የጦር መሳሪያ ከምዕራባውያን ገዝቶ ስለማያውቅ ማዕቀብ ተጣለም አልተጣለም የሚያመጣው ለውጥ የለም። አብን ቤት ወደ ተሰማው መረጃችን ስንወስዳቸው የአማራ ኃይሎች መከፋፈላቸውን ትተው አንድ እንዲሆኑ ከወደ አብን ቤት ከበድ ያለ ማስጠንቀቂያ ተሰጣቸው። የአማራ ኃይሎች ቢያንስ ወሳኝ በሆኑ ጉዳዮች ዙሪያ የጋራ አቋም መያዝ ይጠበቅባቸዋል።
ያንደ ህዝብ ትግል ባልደረባ የሆኑ አካላት ቢያንስ አንኳር ቦኑ ጉዳዮች ዙሪያ የጋራ ምግባርና ስርዓት ሊኖራቸው ይገባል ሲል ማስጠንቀቂያ የሰጠው ያብኖ ከፍተኛ አመራር የሶፍ ኢብራሂም ነው። የሶፍ ኢብራሂም የታዩ ያሉ አንዳንድ ክፍተቶችን በጊዜ ማረም ካልተቻለ ተራ ያሳብ ልዩነቶች ጭምር ባሰላለፍና በግብ ዙሪያ ልዩነቶች ሊፈጥሩ ይችላሉ። በሂደት ሐሳብን ለመግለጽ የማይቻልበት ሁኔታ ይፈጠርና የቸልተኝነት ባህል ይሰፍናል። በልማት፣ በጤና፣ በስራ፣ በትምህርት፣ በማዳበሪያ፣ በልማት፣ በስጋት፣ በጉዳትና በደህንነት ጉዳዩ ዙሪያ መነጋገር መግባባት ያቅታል። ተከፋፍሎ ትክክል ከመሆን በአንድነት መሳሳት ይሻላል ብሏል። የሶፍ ኢብራሂም በመልእክቱ በመጀመሪያ ደረጃ ልዩነቶችን ለማስተናገድ፣ ለመዳኘትና ለማስታረቅ የሚያስችል ምክክር ማድረግ የግድ ነው። የምክክር መድረክ የጋራ ውይይትና ምክክር፣ ተከታታይ የሆነ ውይይትና ምክክር፣ የጋራ አመለካከትና አቋም፣ የጋራ ትግል ያስፈልጋል። በጋራ የምንፈልገው ድባብ እንዲፈጠር ሁላችንም በጥንቃቄ መንቀሳቀስ፣ ከአፍራሽ ድርጊቶች፣ ከስም ጥሪዎችና ከፍረጃ ዝንባሌዎች መታቀብ ይኖርብናል። በደፈናው የአንድን ወገን ሐሳብ የበላይነት ማቀንቀን መፍትሄ አያመጣም። ተያይዘን ገደል ንግባ ከማለት የተለየ ትርጉም የለውም። ወገንን በመግፋት ማራቅ እንጂ ማቅረብ አይቻልም። የመግፋት ውጤት መገፋፋት ነው። በሌላ በኩል ጎጠኝነትን በጎጥ ምሽግ ውስጥ ሆኖ መኮነን ግብዝነት ይሆናል። የሚሻለው በቅንነት ወደ ራስ መመልከትና የህዝብን ፍላጎት የትግል ማንጸሪያ ማድረግ ብቻ ነው። የተለያዩ ባለድርሻ አካላትን፣ የፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የልዩ ኃይሉን፣ የፋኖችንና የግለሰቦችን ኃላፊነትና ሚና በተመለከተ ምክክር ማድረግ ተገቢ ነው። ፈታኝ አጋጣሚዎች አንዳንድ ነገሮችን ፍንትዋ አድርጎ የማሳየት አቅም አላቸው። ያሳለፍነው ጦርነት ጠንካራ ጎናችንን ብቻ ሳይሆን ደካማ ጎናችንንና ማህበራዊ ገመናዎችን ጭምር ግልጽ አድርጎ ያሳየ ክስተት ነበር። የኃይል አሰላለፍ ትንተናችን በየዕለቱ ሲቀያየርና ሲዋዥቅ ተመልክተናል። የሰው ብዛት በራሱ ትርጉም አልባ የሆነበትን ብቻ ሳይሆን አንድ ሰው የበርካታ ሰዎችን ሚና የሸፈነበትን አጋጣሚ ለማየት ችለናል። የጠላት ኃይል በህዝብ ማዕበል እንደተዋጋ ይታወቃል። የግብዓት ምንጭ ከሆነው ህዝብ ብዛትና ከደረሰበት የሰብአዊ ኪሳራ አንጻር የተከተለው ስልት ኃላፊነት የጎደለው ነበር ለማለት ይቻላል። ነገር ግን በህዝብና በህዝብ ላይ የህልውና ስጋት መፍጠሩና ከባድ ጉዳት ማድረሱን ማስተባበል አይቻልም። ከኃይል ሚዛን ባሻገር በጦርነት ወቅት ጎልቶ የታዩትን ሌሎች ጉዳዮች አብሮ መፈተሽ ይገባል። በጦርነት ወቅት የአመራር ጉዳይ ጉልህ ስፍራ እንደነበረው ይታወቃል። የአመራር ብቃት የታየባቸው አጋጣሚዎች እንደነበር ሁሉ በርካታ ክፍተቶችም ተስተውለው ነበርም። የአመራር ጉዳይ በአግባቡ ተገምግሞ የማስተካከያ እርምጃ ተወስዷል። የጠራ አቅጣጫ ተሰጥቷል። አጠቃላይ ማህበረሰቡ የተሳተፈበትን ጦርነት ሚስጥር ማድረግ አይቻልም። ስለሆነም በአመራር ጉዳይ ግልጽ አመራር ያስፈልጋል። ትግሉ የህዝብ ስለሆነ በርካታ ባለድርሻ አካላት እንደሚሳተፉበት ይታወቃል። የእያንዳንዱ አካል ቁርጠኝነት አዎንታዊ የትግል ግብዓት ነው። ከስምሪት በፊት ጥናትና ምክክር በማድረግ የሚና ክፍፍል መስራት ይገባል። የጋራ ምክክር ሳይደረግ፣ የጋራ ምልከታና አቋም ሳይያዝና የሚና ክፍፍል ሳይኖር የሚደረግ ትግል በጠላት ተጋላጭ የሚያደርግና ለእርስ በርስ ቅራኔ የሚዳርግ ይሆናል። ተናጠላዊ ቀድሞና ጎልቶ ከመውጣት ዝንባሌ መቆጠብ ይጠበቃል። የአማራ እንቅስቃሴ ዙሪያ ገባውን እይታ ስር በመሆኑ ከጩኸትና ከአደባባይ ትዕይንት ይልቅ ድምፅን አጥፍቶና በርን ዘግቶ መመካከር ይመከራል። በተለይ ውስጣዊ ጉዳዮችን በጥንቃቄ የመያዝ ልምድ ያስፈልጋል። የወል ቋንቋ እየተጠቀሙ ፖለቲካውን የባቄላ ወፍጮ ማድረግ አይገባም ብሏል የሶፍ ኢብራሂም። ትምህርት ሚኒስቴርን ወደሚመለከተው መረጃችን ስንወስዳቸው ትምህርት ሚኒስቴር ለተማሪዎች ምላሽ መስጠቱ ተነገረ። ይሁን እንጂ የአማራ ክልል ትምህርት ቢሮ ለህዝቡ ይፋ ለማድረግ በመስጋቱ ምክንያት ዝም ብሎ እንደያዘው የአማራ ተማሪዎች ህብረት አስታውቋል። ተማሪዎች ህብረት የሰጠው ምላሽ ምንም ይሁን ምን ህዝብ ማወቅ አለበትና ይነገር ሲል ጠይቋል። የአማራ ክልል ትምህርት ቢሮ በ12ኛ ክፍል ውጤት ዙሪያ በተቋቋመው አጣሪ ኮሚቴ የተገኘውን እውነት ለተማሪዎች፣ ለተማሪ ወላጆች፣ ለመምህራንና ለመላው የአማራና የዓለም ህዝብ ይፋ እንዲያደርግ ነው የተጠየቀው። በቅርቡ በ12ኛ ክፍል ተማሪዎች ላይ ከተፈጸመው ስህተት ጋር በተያያዘ የክልሉ ትምህርት ቢሮ ችግሩን የሚያጠና ቡድን ወደ ስፍራው ልክ ያለው ማለቱ ይታወቃል። ይሁን እንጂ ቡድኑ የተመለሰ ቢሆንም በጥናቱ መሰረት ያገኘውን እውነት ለህዝብ ይፋ እንዳላደረገ ማህበሩ ባወጣው መግለጫ አስታውቋል። በመሆኑም የአማራ ተማሪዎች ማህበር አተማህ ጥያቄው የህዝብ ጥያቄ በመሆኑና በምንም መንገድ ይቅር የማይባል በመሆኑ ቢሮው የተገኘው
የተገኘውን ዑነት ለተማሪዎች ለተማሪው ላጆች ለመምህራንና ለመላው ያማራና ያለም ህዝብ ይፋ እንዲያደርግ አጥብቆ አሳስቧል። የየማየውን ኮነ ግን ማህበሩ ወደ ቀጣይና የማያቋርጥ ትግል ለመግባት የሚገደድ መሆኑን ገልጾ መላው የአማራ ህዝብ መብቱ እስከሚከበር ድረስ ትግሉን እንዲቀጥልና በጋራ እንዲቆም ጠይቋል። አበቃን። ሰናይ ጊዜን ተመኘን።